በዚህ ስልጠና ስለ surface analysis ወይንም የወለል ትንተናን እንመለከታለን። civil 3D ላይ የsurface analysis command ለማስጀመር surfaceአችን select አድርገን surface propertiesን በመምረጥ የanalysis ውስጥ ቀደም ብለን እንዳየናቸው እዚህ ጋር surface properties ውስጥ surface analysis ውስጥ በመግባት የተለያዩ አይነት አናሊሶች አሉ። ከሌቭል ላይ ለመጀመር እዚህ ጋር ሌቭልን ከመረጥን በኋላ የሌቭል ኮማንድን የምንፈልጋቸውን ነገሮች እዚህ ጋር ገብተን መቀየር እንችላለን፣ አድጀስት ማድረግ እንችላለን። እሱን ካደረግን በኋላ እዚህ ጋር ነምበር ኦፍ ሬንጅስ ወይንም ሬንጅ ኢንተርቫል ወይንም ደግሞ ሬንጅ ኢንተርቫል ዊዝ ዳታ የሚሉትን ከምንፈልገውን መርጠን ለምሳሌ በእኛ ኬዝ ነምበር ኦፍ ሬንጅስ የሚለውን እንመርጣለን። ያ ማለት በቁጥር ሬንጆችን ወይንም ሌቭሎችን ማስቀመጥ ነው። ለምሳሌ እኛ 6 ወይንም 7 አናሊሲስ እንዲሰራልን ከፈለግን፣ ያ ማለት ሰርፌሶችን ከባህር ጠለል በላይ ባላቸው ከፍታ በ7 ከፋፍሎ እንዲሰራልን ማድረግ እንችላለን። ለምሳሌ 7 ብለን ራን አናሊሲስ በምንለው ጊዜ እዚህ ጋር እንደምናየው 7 የተለያዩ ኤሊቬሽን ሬንጆችን ያስቀምጥና የተለያየ ከለር ስኪም ሰጣቸዋል። ለምሳሌ ይሄንን ከለር ገብተን መቀየር ከፈለግን መቀየር እንችላለን። የምንፈልገውን ከለር መስጠት እንችላለን። የተለያዩ ከለሮች መስጠት እንችላለን። እሱን ከሰጠን በኋላ አፕላይ እንለዋለን። የሌቭል አናሊሲስ ራን አድርጎልናል። ይሄንን ለማየት ኦኬ ብለን አናሊሲሱን ጨርሷል። surface property ላይ ገብተን edit surface style ላይ በመግባት እዚህ ጋር በdisplay ስር ሶስቱን እናጠፋና ሌቭልን select አድርገን apply በምንለው ጊዜ አሁን የሰራነው ሌቭል ያሳየናል። አሁንም በተመሳሳይ መልኩ ሌሎቹን ለመመልከት ይሄንን apply ብለን okay ብለን እንውጣና surface property ላይ ገብተን የስሎፕ ኮማንድን እናስጀምራለን። እንደሚታወቀው የኢትዮጵያ መንገዶች ባለስልጣን ወይም ኢራ አራት አይነት ቴሬን ታይፖች አሉ። ቴሬኖች እንደሚታወቀው የሚከፋፈሉት በስሎፕ ነው። ስለዚህ ከዜሮ እስከ 3% ያሉ ቴሬኖች ፍላት እንላቸዋለን። ሮሊንግ የምንላቸው ከ3% እስከ 25% ያሉትን ነው። ማውንቴነስ የምንላቸው ከ25% እስከ 50% ያሉትን ነው። ስካርፕመንት የምንለው ደግሞ ከ50 በላይ ያሉትን ስሎፖች ነው። ስለዚህ እነዚህን የምንፈልገውን ከለር መርጠን እንሰጣቸዋለን። እንደምንመለከተው እንደዚህ አድርገን ከለሩን እንቀይራለን። ይሄንን ኦኬ እንላለን። አናሊሲሱ ተሰርቷል። አሁንም በተመሳሳይ መልኩ እንገባና የስሎፕ አሮ አናሊሲስ እንሰራለን። ውሃ የሚፈስበትን አቅጣጫ የሚያሳዩን ቀስቶች ናቸው። ቀስቶቹ እያንዳንዳቸው ቀስቶች ለምሳሌ አንደኛው የመጀመሪያው አይዲ የተሰጠው ከ0% እስከ 7% ያሉ ፖይንቶችን ነው። እነዚህ ቁጥሮች ሚኒመም እና ማክሲመም ስሎፖች የሚቀያየሩ ናቸው። መቀየር እንችላለን እንደ ፍላጎታችን። ይሄንንም ከለሩንም መቀየር እንችላለን። ለምሳሌ ይሄ በ15 ነው የተሰራው። በ 10 እንዲሰራ ከፈለግን 10 ሴሌክት አድርገን ራን አናሊሲስ እንለዋለን። ስለዚህ በ10 አናሊሱን ይሰራልናል። አፕላይ እንላለን። አሁን በተመሳሳይ መልኩ ኮንትሮችን መስራት ከፈለግን ለምሳሌ ይሄንን ሰርፌስ ሙሉ በሙሉ በ20 ኮንትሮች ብቻ ሪፕሬዘንት ማድረግ ብንፈልግ 20 ሚሊዮን ሴሌክት አድርገን 20 ብለን ጽፈን ወይንም በዚህ በቀስቶቹ አስገብተን ቁጥሩን ራን አናሊሲስ እንለዋለን። 20 ኮንትሮች ይሰራል። እነዚህም በኋላ የምንመለከታቸው ይሆናል። ሌላኛው ወተር ሼድ ነው። ውሃ የሚፈስበትን አቅጣጫ ወይንም ከየት ወዴት አቅጣጫ ይፈሳል፣ ምን ያህል ቦታ ያካልላል የሚለውን ቼክ የምናደርግበት ነው። ወተር ሼድ የሚለውን መርጠን ራን አናሊሲስ እንለዋለን። አናሊሲሱን ይሰራል። ስለዚህ እነዚህን አናሊሲሶች ከጨረስን በኋላ አፕላይ ኦኬ እንልና እንወጣለን። እሱ ካደረግን በኋላ እዚህ ጋር የምንመለከታቸውን ቴብሎች ዲስፕሌይ ማድረግ ከፈለግን ሰርፌስ እንደተመረጠ አድ ሌጀንድ የሚለውን ክሊክ በማድረግ እዚህ ጋር ወይንም ደግሞ ከነዚህ ውስጥ የምንፈልገውን እንመርጣለን። ለምሳሌ የስሎፕ ቴብል ማስገባት ከፈለግን ስሎፕ ብለን
behaviorun sitayqan dynamic milon nimertalen dynamic malet qutru እዚህ ጋር ሰርፌሱ አናሊሲስ ላይ ከቀየር ነው አብሮ አፕዴት የሚያደርግ የሚቀየር ነው ስለዚህ ዳይናሚክ የሚለውን መርጠን ቦታን መርጥለታለን እንደምን መለከተው የስሎፕ ቴብል ይገባል ማለት ነው ይሄንን ማጥፋት ከፈለግን ብቻውን መርጠን ድሊት ብለን ማጥፋት እንችላለን ቀደም ብሎ የገባ ቴብል ስላለ እሱን ማጥፋት እንችላለን ስለዚህ በተመሳሳይ መልኩ ሁሉንም ቴብሎች ማስገባት ይቻላል አሁንም ሰርፌሳችን ሴሌክት እናደርግና surface properties sir edit surface style በሚለው ውስጥ display ላይ ገብተን ያንዳንዱን እንመለከታለን ለምሳሌ በwater shade ብንጀምር water shade apply በምንለው ጊዜ እንደምንመለከተው okay ብለን እንወጣለን እንደምንመለከተው ለምሳሌ id 20ን ብንመለከት water shade type depression ነው area ይሄን ያል ነው ይሄ የምንመለከተው id 20 የምንለው በዚህ በአረንጓዴው ክልል ውስጥ ያለውን area ነው የሚያሳየን id 21 የሚለው በዚህ በክልል ውስጥ ያለውን ነው የሚያሳየን ስለዚህ ውሃ ከየት አቅጣጫ ወይም በዚህ ቴሬን አማካኝነት ምን ያል area cover የሚያደርግ ውሃ ወደ የት አቅጣጫ ይፈሳል የሚለውን ነው የሚያሳየን እሱን አቅጣጫውን ለማየት እዚህ ጋር በተጨማሪ ቴብሉ ላይ የwater shade table አለና ለምሳሌ አሁን ያየነው ID 20 እንደምንመለከተው ባረንጓዴ border ነው area ይሄን ያል ነው ይሄ area ቀደም ብለን እንዳየነው እዚህ ጋርም display ሆኗል ውሃዎች የሚፈሱበትን አቅጣጫ የበለጠ ለመረዳት surfaceችን select አድርገን surface property ላይ edit surface style ውስጥ በመግባት አሁንም display ላይ ገብተን slope arrow እና contourችን እናበራና apply እንለዋለን apply ብለን okay ብለን እንወጣለን እንደምንመለከተው ዚጋ ID 20 ላይ ቀደም ብለን ያስገባናቸው የስሎፕ አሮ አናሊሲሶች ውሃ ከየት ወደ የት አቅጣጫ እንደሚፈስና ለምሳሌ ይሄ ቢጫው ምን ያህል ፐርሰንት ስሎፕ እንዳለው ቀደም ብለን እንዴት አጀስት እንደምናደርግ አይተናል እያንዳንዳቸው ቀስቶች እንደሚያሳዩን ውሃው ወደዚህ አቅጣጫ ነው የሚፈሰው ID 20 ላይ ውሃው ወደዚህ አቅጣጫ ነው የሚፈሰው ይህ ውሃ እንደምንመለከተው እዚህ አካባቢ ነው የሚመጣው ID 21 ላይ ውሃዎች ወደዚህ ነው የሚመጣው ስለዚህ በዚህ መልኩ ውሃዎች ፍሎ የሚያደርጉበትን ዳይሬክሽን መመልከት እንችላለን በተመሳሳይ መልኩ አሁንም ሰርፌሳችን ሴሌክት አድርገን ሰርፌስ ስታይል ውስጥ በመግባት ሌሎቹን እንመለከታለን ለምሳሌ ስሎፕ የሚለውን መርጠን አፕላይ ብንለው እንደምንመለከተው የተለያዩ ስሎፕ ታይፖችን ያሳየናል ይህ ባረንጓዴ ያየነው ቀደም ብለን እንዳየነው ፍላት ነው ቢጫው ሮሊንግ ነው ቀዮቹ ማውንቴንስ ናቸው ይሄኛው ሮሊንግ ቴሬን ነው ማለት ነው ስለዚህ በዚህ መልኩ ቴሬን ታይፓችን ስሎፓችን አድጀስት አድርገን ማየት እንችላለን ሌቭሎችን ወይም ኤሌቬሽኖችን ባስገባ ነው ቴብል መሰረት እንደዚሁ ቀድመን ባስገባ ናቸው ዳታዎች መሰረት ማየት እንችላለን እዚሁ ጋር ተያይዞ እዚሁ ጋር ያይዘን የምንመለከተው ሌላው የኮንቱራችን ላይ የኮንቱር ኢንተርቫልን መቀየር ከፈለግን መጨመር መቀነስ ከፈለግን ለምሳሌ ይሄንን 0.5 ብናደርገው ማይነር ኢንተርቫል ስንመርጥ ይሄኛው አድጀስት ይሆናል እንደምንመለከተው ኮንቱሮቹ በጣም የተጠጋጉ ይሆናሉ የኮንቱር ሬንጅ ውስጥ ገብተን ኮንቱራችን ከለር ያለው እንዲሆን ከፈለግን ስኬሙን እንመርጥና አፕላይ ስንለው እንደምንመለከተው ኮንቱራችን በከለር የተለየ ወይንም አይደንቲፋይድ ይሆናል ሞር ኮንትሮሎችን የበለጠ ለመረዳት ያስችላል ይሄንን አድጀስት ማድረግ ወይንም መቀየር እንችላለን ሌላው ሰርፌሳችንን ከመረጥን በኋላ ሰርፌስ ስታይል ውስጥ በመግባት ቀደም ብለን ያዘጋጀነው user defined contour አለ እሱን ለማየት ሁሉንም ማጥፍተን user contour የሚለውን መርጠን apply ብንለው color scheme እንደተመረጠ ሆኖ እነዚህ እኛ ያስገባናቸው የcontour አይነቶች ናቸው እኛ ያስገባናቸውን የcontour አይነቶች እዚህ ጋር display ያደርግልናል ማለት ነው ሌላው እዚህ ጋር ያያይዘን የምንመለከተው pointዎችን ወይም point sizeዎችን point appearanceዎችን
መቀየር ከፈለግን ለምሳሌ እዚ ጋር ፖይንት ሲምቦሉን መቀየር ከፈለግን ይሄንን መርጠን አፕላይ ማለት እንችላለን። እዚ ጋር ፖይንት ሲምቦሎችን ይቀይርልናል። ያው ዲስፕሌያቸው እዚ ጋር ዲስፕሌያቸው እንዳይታዩ ስለተደረጉ ነው። እንዲታዩ ከፈለግን እዚ ጋር አድጀስት ያደረግነውን ማየት እንችላለን። የትሪያንግል ጋር የተገናኙ ነገሮችን ለምሳሌ ትሪያንግሉ ፍላተን ሌቭል ላይ የሚሰራ ከሆነ ወይም ኤግዛጀሬትድ የሆነ ከሆነ እዚ ጋር ገብተን አድጀስትመንት መቀየር እንችላለን። የወተርሼድ ሴቲንጎቹን እዚ ጋር መቀየር እንችላለን። የአናሊሲስ ቤዚክ ሴቲንጎቻችን እዚ ጋር መቀየር እንችላለን። ለምሳሌ ቀደም ብለን እንዳየነው የሬንቦ ከለር እንዲይዙ ወይንም ደግሞ ሰማያዊ ሆኖ በተለያየ ድምቀት እንዲታይ ከፈለግን እዚ ጋር ከለሮችን መምረጥ እንችላለን። ቀደም ብለን እንዳየነው ሌቭሎች ለምሳሌ በብሉ ከለር የተለያየ ድምቀት ያላቸው ብሉ ከለሮችን ነበር የምናየው የነበረው። ይህንን የሬንቦ ወይም የቀስተ ደመና አይነት ከለር የተለያዩ ከለሮችን እንዲይዝ ከፈለግን እዚ ጋር መርጠን ኦኬ ብለን መውጣት እንችላለን ማለት ነው። ስለዚህ በዚህ መንገድ ሰርፌሶችን አድጀስት ማድረግ እንችላለን። ሌላኛው ቀደም ብለን እንዳልነው እዚህ ጋር የተቀመጠው ቴብል ዳይናሚክ ስላደረግነው ፖይንቶችን በምንቀያየርበት ጊዜ ይህ ቴብል ራሱን አፕዴት ያደርጋል።